ሰላም የተከበራችሁ ተመልካቾቻችን በየሳምንቱ በዚህ ሰዓት እየተዘጋጀ ወደ እናንተ የሚቀርበው ሰፊው ምህዳር የተሰኘው መሰናዶአችን አሁን ጀመረ። እንደሚታወቀው በሰፊው ምህዳር የተለያዩ ሐሳቦች ይነሳሉ፣ መፍትሄ ይፈልግላቸዋል። በዛሬው የሰፊው ምህዳር መሰናዶአችን ደግሞ እንደ ዋና ርዕስ ይዘን ልንወያይበት ይዘን የመጣ ነው በኢትዮጵያ ከቅርብ ጊዜ ወዲህ በጣም እየተበራከተ የመጣው የህገወጥ የጦር መሳሪያ ዝውውርን በተመለከተ ነው የሚሆነው። በዚህ ርዕሰ ጉዳይ ዙሪያ ከኔ ጋር ሊወያዩ እዚህ ድረስ የመጡት አቶ አዳነ ሲሳይ የህግ ባለሙያ ናቸው። እንዲሁም ደግሞ ኮሎኔል ተስፋዬ አያሌው የምክትል ኢታማዦር ሹም ጽፈት ቤት ኃላፊ ናቸው። እንዲሁም ደግሞ ኮማንደር ሞገስ ቸኮል በፌደራል ፖሊስ የኦፕሬሽን ዳይሬክቶሬት ምክትል ዳይሬክተር ናቸው። እንግዶቼ እዚህ ድረስ ስለመጣችሁ ከኛ ጋር ለመወያየት እጅግ አድርጌ አመሰግናለሁ። ተመልካቾቻችን እንግዲህ መግቢያ ላይ ለመጥቀስ እንደሞከርኩት ከጊዜ ወደ ጊዜ የህገወጥ የጦር መሳሪያ ዝውውር ጉዳይ እጅግ በጣም አሳሳቢ ይሆናል። የጦር መሳሪያ ጉዳይ ሲነሳ እንግዲህ ቀጥተኛ ባለሙያዎቹ የሚመለከታቸውን ሰዎች ጋብዣለሁ። ከነሱ ጋር ውይይት የምናደርግ ይሆናል። አብራችሁን ቆዩ። እሺ፣ እጅግ በጣም አመሰግናለሁ። ኮማንደር ሞገስ፣ የህገወጥ የጦር መሳሪያ ዝውውርን በተመለከተ አሁን እንዴት ይታያል? ምን አይነት እንቅስቃሴዎች አሉ እናንተን የገጠማችሁ እንደ ተቋም? አመሰግናለሁ። መግቢያ ላይ እንደገለጽከው ከቅርብ ጊዜ ወዲህ በአገራችን የጦር መሳሪያ ዝውውር እየተበራከተ መሆኑ በተለያዩ ሚዲያዎች ተገልጿል። እንግዲህ የጦር መሳሪያ ዝውውር መበራከት ከሁለት ሁኔታዎች ማየት የሚቻል ይመስለኛል። አንደኛው የጸጥታ ኃይሉ የመያዝ አቅሙ የመጨመሩ ጉዳይ ሊሆን ይችላል። ሁለተኛው ደግሞ ካለው የአገሪቷ አንዳንድ ቦታዎች ላይ ስጋት ስላለ ከዚህ የተነሳ የጦር መሳሪያ መታጠቅ ፍላጎት የመጨመርም ሊሆን ይችላል። ስለዚህ አንፃር በርካታ ህገወጥ የጦር መሳሪያዎች እየተያዙ ይገኛሉ። ሆኖም ግን እንዳጠቃላይ ስናየው በአገራችን በተለይ በብዙ አካባቢዎች የጦር መሳሪያ የመታጠቁ ፍላጎት ከፍተኛ ነው። ከባህልም አንፃር የጦር መሳሪያ የመያዝ ጉዳይ እንደ መገለጫ ተደርጎ ስለሚወሰድ ከዚህ አንፃር የጦር መሳሪያ መታጠቅ ፍላጎቱ አለ። እጅግ በጣም አመሰግናለሁ። ኮሎኔል ተስፋዬ እርሶ ጋር አለምጣና የዚህ እንግዲህ አሁን ኮማንደር ሞገስም እንዳነሱት የጦር መሳሪያ እንቅስቃሴው ከጊዜ ወደ ጊዜ እየጨመረ መሆኑ ይታወቃል። በርግጥ በየጊዜያቱ እንዲህ አይነት የጦር መሳሪያ ፍሰቶች እንዳሉ ይታወቃልና ግን ምንድነው አንድ የሚነሳ ነገር ድንበር አካባቢ ላይ ያለው ማህበረሰብ አርብቶ አደረም ሊሆን ይችላል። በተለምዶ ጦር መሳሪያ የመታጠቅ ነገር አለው። ራሱንም ከመከላከል አንፃር ከጎረቤትም ከተለያየ ቦታ ጥቃት ሊሰነዘር ይችላል ብሎ ስለሚያስብ አሁን ግን ያየን ያለነው ከዛ ባለፈ ወደ ማህል ከተሞሉ እየፈሰሰን ያለውና የጦር መሳሪያ እንቅስቃሴው መከላከያ እንዴት ተመልክቶታል? ምን ገጥሟቸዋል? በቀድሞ ይሄን ድል ስለሰጣችሁና መሰግናለን። በአገራችን ውስጥ አሁን እየተካሄደ ያለው አንተ እንዳልከው የህገወጥ የጦር መሳሪያ ዝውውር ቀደም ሲል ነበረ። ኮማንደር ሞገስ እንዳለው ቀደም ሲል ከነበረው ግን አሁን ትንሽ የጨመረ ይመስላል በእኛ ስታቲስቲክስ መሰረት። ምክንያቱም እንደምን የሚለው ያው ላለፉት 2-3 አመታት በተለያዩ አካባቢዎች የጸጥታ ያለመረጋጋት ችግሮች ነበሩ። በዚህ ችግሮች የይገባኛል ወሰን ችግሮች ሌሎችም ችግሮች ነበሩና ከዛ ጋር ተያይዞም ህዝቡ በብዛት ያለ መተማመን በራሱ ማለት በጸጥታው አካል ያለ መተማመን አይነት ነገርም ምልክቶች ይታዩ ነበር። ለዛም ነው አንዳንድ ጊዜ መንገድ መዝጋት ምናምን የሚያጋጥሙት ማለት ነው። ይሄ ሆኖ እንዳለ ግን የራሱን ሴኩሪቲ ኢንሴኩሪቲ ስለሚሰማው ራሴ ብታጠቅ ራሴን በያካባቢው በሚካሄደውን ህገወጥ ወይም ደግሞ ስርዓት አልበኝነት እከላከላለሁ ወይም ደግሞ ንብረቴን ተጠብቅበታለሁ የሚልም ሊኖር ይችላል። በሌላ መልኩ ደግሞ ይሄ የሚጠየቁ ጥያቄዎች ይገባኛል የበሬትም ሊሆን ይችላል የድንበር ሊሆን ይችላል በራስ ያስከብራሉ በሚል በድብቅ ተጥቅለ ማስከባት ሙከራ ያለ ይመስለኛል። ሆኖም ግን አሁን ይሄን ያገራችን ሁኔታ ከመናገራችን በፊት ድንበር አካባቢ ያለው አጠቃላይ ያጉራችን ወይም በከኛ ከኢትዮጵያ ከሚያዋስኑት ሀገሮች የጸጥታ ሁኔታም ራሱ ይሻላል አሉታይ ተጽኖ አለው በቀላሉ መሳሪያ ያገኛል ደላላው ይሄደዛ ከሀገር ውስጥ ጋር ደላላ ጋር ይተሳሰራል እዛ ባለው አጋጣሚ ምክንያት ደግሞ ኢንተርናሽናል አርም ሴለሮች ወይም መሳሪያ ሻጮች ያካባቢውን የጸጥታ ሁኔታ ስለሚያጠኑ የታካቢ ብንልክ ምን ያዋጣናል የሚል ነገር በማንሳት ባላቸው የተሰሰር ምክንያት ደላላ ተሰሰር ምክንያቱም የአንድ ኢኮኖሚ ምንጭ አድርገው ስለሚጠቀሙበት ይሄ የትም ሀገር ያለ ነው ባይዘው እኛ ሀገር ብቻ አይደለምና ያንን በስፋት ወደ ሀገር ውስጥ የማስገባት ምልክቶች አሉ ይሄ በዚህ እንዳለ ሆኖ እንደሚታወቀው ከለውጡ ጋር በተያያዘ የሴኩሪቲ ሴክተሩ ደህንነቱም ፖሊሱም መከላከያውም ሪፎርም ላይም ባንድ በኩል ሪፎርም ስራ እየተሰራ ባንድ በኩል ደግሞ የድንበር ማስከበር ስራም እየተሰራ ነው ያለው ይሄ እየተሰራ ያለም እንደገና የሚያዙ በህብረተሰቡ ጥቆማ የሚያዙ ተጥቅና መሳሪያዎች ስፍር ቁጥር ያላቸው ብዛት አላቸው ወዴት ነው የሚሄዱት ያልከው እንዳልከው ድንበር አካባቢ በፊት ለከብቶች አውሬ እንዳይበላበት ከባህል ጋር በተያያዘ አንዳንድ ግጭቶች ሲኖሩም በኃይል ለመጠቀም ወደ ኋላ ስትመለስ ደግሞ እንደ ታሪክ ኢትዮጵያ ራሷን አስከብራ የኖረች ሀገር ናት እንደዛ ራሷን ያስከበረችበት ሀገር የራሷ ተጥቅ ስላላት ነው ሁሉም የታጠቀ ኃይል ነው ስለዚህ አሁን ያልታጠቀ ሰው ምን ያህል ነው ቢባል ነው እንጂ አብዛኛው በድብቅ ወይም ደግሞ በህጋይ ወይም ህጋይ ባልሆነ መንገድ ተጥቃለ ማለት ይቻላል በሁሉም አካባቢ ይሄ አጠቃላይ ለኢንሴኩሪቲው ለሴኩሪቲው በጣም አደጋ አለው ፕላስ አካባቢያችን ደግሞ በአንድ በኩል በሶማሊያ ያሸባሪዎች እንቅስቃሴ አለ በሌላም ግጭቶች አሉ በደቡብ ሱዳንም የሚታዩ ወጣ ገባ የሚሉ ችግሮች አሉ ስለዚህ አሁን በተለይ አሸባሪው ለኢትዮጵያ ካም በኋላ ምናልባት ትጥቅ ይዞ ላይ ገባ ይችላል ምክንያቱም ትጥቁን እዚሁ ስለሚያገኙ ስለዚህ ዞሮ ህብረተሰቡን ነው የሚጎዳው ገወጥ ጦር መሳሪያ ዝውውር አለ ብሎ መደምደም የሚቻል ይመስለኛል እሺ አመሰግናለሁ አቶ አዳነ የዚህ ህገወጥ ጦር መሳሪያ ዝውውርን ነው የተነጋገረን ያለነው ያው ራሳችን እንደሚያሳየው ህገወጥ ነው የሚለውና ምንድነው ህጉ ምን ይመስላል ከዚህ ከመሳሪያ ዝውውር ጋራ በተገናኘ ኢትዮጵያ ውስጥ ያለው የህግ ማዕቀፍ ምን ይመስላል ምናልባት ያሉ ክፍተቶች አሉ ወይ ሰው ነው ወይስ ህጉ እንደተጠበቀ ሆኖ ነው ሰው እንደፈለገ መሳሪያ ያዘዋወር ያለው እስኪ ከዛ አንሳርና አንሳ እሺ አላሰግናለሁ ህገወጥ ያሰኘው ነገር ምንድነው በኢትዮጵያ መሳሪያ ሊታጠቅ የሚችል መሳሪያን ሊይዝ የሚችል መሳሪያን ሊያስተላልፍ የሚችል ሊያመርት የሚችል ከውጭ ወደ ሀገር ውስጥ ሊያስገባ የሚችል ባገር ውስጥ ማምረት የሚችል መንግስት ከመንግስት ውጪ ያለ ማንኛውም አካል ይሄንን ነገር እንዲያደርግ አይፈቀድለትም ስለዚህ በዋናነት መሳሪያን የሚታጠቁ ከአሁን እንደተገለጸው መከላከያ በዋናነት ሀገርን ድንበርን የሚያስጠብቅ ስለሆነ ከቀላል መሳሪያዎች አንስቶ ከባድ እስከሚባሉ መሳሪያዎችን ይታጠቃል ከዚህም በተጨማሪ ደግሞ የጸጥታ አካላት የሚባሉ ከመከላከያ መለስ ያሉት ደግሞ ፖሊስ ሚሊሻዎች አሁን ደግሞ በክልሎች ያሉ ደግሞ ልዩ ኃይል የሚባሉት በህጋዊ መንገድ የተቋቋሙት ማለት ነው እነሱ ናቸው እንግዲህ ሊታጠቁ ከዚህ ውጪ ግለሰቦች የጦር መሳሪያ በራሳቸው ፈቃድ ማዘዋወር ማስተላለፍ መያዝ አይቻልም ስለዚህ ህገወጥ የሚያሰኘው በዋናነት ይሄ ነገር የተሰጠው ለመንግስት ብቻ በመሆኑና እንደሌሎች የንግድ ዕቃዎች ፈቃድ አውጥተውበት የንግድ ፈቃድ በመውሰድ የሚነገድበት ዘርፍም አይደለም በኢትዮጵያ ማለት ነው ክልክል ስለዚህ ህገውጥ የሚያሰኙ አንደኛ ይሄ ነው መሰረታዊ ነጥቡ ማለት ነው ከዚህ ውጪ ግን የኢትዮጵያን የህገውጥ መሳሪያ በተመለከተ ደግሞ ምንድነው የተሟላ የህግ ማዕቀፍ የለም ጦር መሳሪያ ማን ነው የሚይዘው በተለይ ሲቪልን በተመለከተ ማለት ነው ቅድም እንዳልነው ከጸጥታ ከመከላከያ ከፖሊስ አካላት ጋር የተያያዘ ህጉም ይፈቅድላቸዋል በሱ ላይ የሚነሳ ነገር የለም ማለት ነው ሲቪል ሶሳይቲውን ግን በተመለከተ ይሄ ከዚህ ውጪ የሆነው ህብረተሰብ በተመለከተ ግን ይሄንን የጦር መሳሪያ ሊይዝ የሚችልበትን ሁኔታ የሚደነግግ ህግ የለም በግልጽ ማለት ነው ያለው ህግ ምንድነው በወንጀል ህግ በወንጀለኛ መቅጫ ህጋችን አንቀጽ 481 ላይ ማንም ሰው ለንግድ ዓላማ ብሎ መሳሪያዎችን የጦር መሳሪያዎችን ማዛወር ማስተላለፍ መሸጥ ለሌላ ሰው መስጠት ክልክል ነው ብሎ ያስቀመጠው ነገር አለ አንዱ ማለት ነው ይሄም ህጉም ያስቀመጠው ለንግድ ዓላማ በሚል ማለት ነው ለንግድ ዓላማ ብሎ እንደዚህ ማድረግ አይቻልም ሁለተኛው ደግሞ በዚህ በወንጀል ህጋችን ላይ ደግሞ በወንጀል ህጉ 808 809 ላይ ደግሞ ግለሰብም ቢሆን ያለ ፈቃድ መያዝ አይችልም ስለዚህ የጦር መሳሪያ ግለሰብ እንኳን ሊይዝ ከተፈቀደ ፈቃድ ማውሰድ አለበት አሁን እንግዲህ አንዱ መሰረታዊ ችግር ግለሰብም ቢሆን ፈቃድ ሊያወጣ የሚችልበት አንደኛ እነማን ናቸው በግለሰብ ደረጃም መሳሪያ የጦር መሳሪያ ሊይዙ የሚችሉት የጦር መሳሪያ ያስፈልገኛል ሲል ደግሞ ምን አይነት ክራይቴሪያዎች አሉ መስፈርቶች ምን አይነት መስፈርቶችን ማሟላት ያለበት ያ ሰውዬ የሚለው ነገር ግልጽ የሆነ እነዚህን የሚገዛ ህግ የለንም አሁን በሌሎች ሀገሮች ላይ የሌሎች ሀገሮች ሲቪሎች እንዴት መሳሪያ ሊይዙ እንደሚችሉ ህጎች አሏቸው በዛ መሰረት ለዜጎች ፈቃድ የሚሰጥም አካል አለ ይመዘገባሉ መሳሪያዎች እነማን ጋር እንዳሉ ምን ያህል መሳሪያ በገሪቱ ደረጃ እንዳለ የቁጥጥር ስርዓት አላቸው ማለት ነው የኛ አንዱ መሰረታዊ ችግር ይሄንን የጦር መሳሪያን አያያዝን አጠቃቀምን ማስተላለፍን መሸጥን በተመለከተ በአዋጅ ደረጃ አንድ ሁለተኛ በደንብም ደረጃ በመመሪያም ደረጃ ህግ ባለመኖሩ የመሳሪያው ዝውውር ህገወጥ ነው እሺ አመሰግናለሁ አቶ አዳነ ኮማንደር ሞገስ የተነሳው ላይ ሐሳብ መጨመር ይችላሉ ግን አንድ ነገር ላንሳ አንድ መረጃዎችን ስመለከት በ24 ሳምንታት ውስጥ ወደ 42000 በላይ የጦር መሳሪያ እንዲሁም ደግሞ ከ56000 በላይ የሚሆኑ ጥይቶች እንደተያዙ እየተገለጸ ይገኛልና ይሄ በእጅግ በጣም ቁጥሩ ትልቅ ነው እንደው ግን የቀደም የተባለው ነገር እንደተጠበቀ ሆኖ ምንድነው የጸጥታ አካሉ አይጠብቀንም ብሎ እምነት አጥቷል ህዝቡ በእናንተ ላይ ወይስ ምንድነው ምክንያቱ እንዲም ይሆንበት እሺ አመሰግናለሁ አሁንም ቀደም አታደነበች ላይ ተወሰነ ለመጨመር አንደኛው ትልቁ ክፍተት ብለን የለየነው ነገር ቢኖር የህግ ክፍተቱ ነው ኢትዮጵያ በተለያዩ ግዚያቶች ከዚህ ከአንስተኛና ጥቃቅን ጦር መሳሪያ ጋር በተያዘ ለመቆጣጣር የተለያየ ፕሮቶኮሎች ፈርማለች ከጎረቤት ሀገሮችም ጋር በተቀናጀ እና በመረጃ ልውጥ በተመሰረተ ቁጥሮች ይደረጋሉ ሆኖም ግን ያ እነዛ ፕሮቶኮል ሲሎችም በወንጀለኛ መቅጫ ህጋችን የተቀመጠውን በሚገባ ተዘርዝሮ ቅድማት ዋደነ ሊገልጹ በሚችሉበት በገለጹበት መንገድ የአዋጅ የለንም አንዱ ትልቁ ክፍተት ይሄኛው ነው እርግጥ አሁን በሂደት ላይ ነው ያለው ኦሬዲ ወደ መጠናቀቅ ደረጃ ደርሷል ይሄ አዋጅ እንትን ለማድረግ ሆኖም ግን እስካሁን የነበረው ትልቁ ክፍተት እሱ ነው ለምሳሌ በፌደራል ፖሊስ ማቋቋሚያዎች የጦር መሳሪያን የመቆጣጣር ስልጣን ተሰጥቷል ሆኖም ግን እስካሁን እየሰራን ያለ ነው የመመዝገብ ብቻ ነው ሬጅስተር የማድረግ ጉዳይ በተለይ ከዚህ ከሽጉጥ ጋር በተያያዘ ያለው ፍላጎት የመመዝገብ እንጂ ህጋዊ ውቅና አግኝቶ ወይ ባለቤት ነው ተብሎ ዓለም የያዝ ያለው የራሱ ከፍተኛ የሆነ ክፍተት አለው ምክንያቱም ከየት መጣ የጦር መሳሪያው እንዴት ተገኘ የሚለው በሚገባ ምላሽ ያገኝም አንድ ምናረጋግጠው ነበር ነገር ያ መሳሪያ ከወንጀል ነፃ መሆኑ የወንጀል ድርጊት ያልተፈጸመበት መሆኑ ብቻ ነው የተረጋገጠ ያለው ስለዚህ ይሄኛው ጉዳይ ራሱ ለዚህ ለህገወጥ ዝውውሩ ከፍተኛ አስተዋጽኦ አድርጓል ቅድም ወደ አነሳው ጉዳይ ስንመጣ የቅድም ዳልኩት የጦር መሳሪያ ፍላጎት ከፍተኛ ነው ኢትዮጵያ ውስጥ ከባህላችንም አንፃር በተለያዩን ደሞ ከተወሰነ ጊዜ በኋላ ያለው የጸጥታ ችግር ህብረተሰቡ ስጋት አለበት የጸጥታ ኃይሉ ቶሎ ባይደርስልን እንደዚህ ልንጠቀም ይችላል እንደዚህ እንደደረግ ይችላል የሚል ይሄኛውም አለ የስጋቱ አለ እና ከዚህ አንፃር መታየት ያለበት ነው ሌላው ቅድም ኮሎኔል ተስፋዬ ሲገልጹት እንደነበረው ይሄ ጦር መሳሪያ በተመለከተ ባለማችን የመጀመሪያው መዋሌን ነው ያዘው ቢኖር የጦር መሳሪያ ነው የጦር መሳሪያ ዝውውር በተለይ ህገወጥ አዘዋዋሪዎች ገቢ የሚያገኙበት ነገር ስለሆነ እንደዚህ ቀዳዳዎች ወይ ክፍተቶች ሲያገኙ ገቢያቸውን ለመጨመር ወይ ካፒታላቸውን ለማሳደግ የሚጠቀሙበት አንዱ መስክ ነው ማለት ይችላል አንዱ ኤሪያ ነው ይሄ የጦር መሳሪያ በእኛ ሀገር ብቻ ሳይሆን በመላ ዓለም የጦር መሳሪያ ንግድ ከፍተኛው እንትን ያዘ ነውና ከዚህ አንፃር አንደኛው የነዚህ ህገወጥ መሳሪያ ዘዋዋሪዎች ሽጠው ገቢ ለማግኘት ከፍተኛ እንትን አለ በዚህ አጋጣሚ ደግሞ ህብረተሰቡ የጦር መሳሪያ ለመታጠቅ ካለው ፍላጎትም ካለው ስጋት ማንጻር በመነሳት የጦር መሳሪያው ህገወጥ የጦር መሳሪያ ዝውውር እየጨመረ ያለ መሆኑን መረጃዎች ያመለክታሉ ቅድም የገለጽካቸው ነገሮች ማለት ነው ቅድም ያልኩት ግን ያው አንዱ እንትን ያለው ይሄም ሆኖ የጸጥታ ኃይሉ በተቀናጀ ሁኔታ ከፍተኛ ቁጥጥር ክትትል ያደረገ አጥፊዎችም ወደ ፍርድ ቤት ነው ወደሚመለከተው የህግ አካል በመውሰድ በጥፋታቸው ልክ ቅጣት እንዲያገኙ እየተደረገ ያለው ሆኖም ግን ቅድም ዳልኩት የህግ ፍትዋውንም በዛ ላይ የተሰማሩ ሰዎች የሚቀጣው ቅጣት አነስተኛ በመሆኑ እና በሚገባ ይሄን ሊመራ የሚችል አዋጅ ራሱን የቻለ ባለመኖሩ የተፈጠረ ክፍተት ነው ማለት ይቻላል እሺ አመሰግናለሁ ኮማንደር ኮሎኔል አሁን እሳቸው ያነሱት ሐሳብ አለ ይሄ የህገወጥ ጦር መሳሪያ ዝውውር በተለያየ ዓለም ላይ ብዙ መዋለና የሚገኝበት እንደሆነ ይታወቃል ምን አይነት ሀገራቶች ናቸው የሚለውን ነገር ግን ስናነሳ ይመስለኛል ካልተሳሳኩኝ በተለይ እንደ ላቲን አሜሪካ አይነት ነገር ሀገሮች ይሄ ድራግ ዲለሮች ያሉበት የእጽ የከፍተኛ የሆነ በተላልቅ ደረጃ ላይ እጽን የሚነግዱ አስተላላፊ ያሉበት ከመንግስት ጋር ጎራ ገጥሞ የሚፋለሙ ወታደሮች ያሏቸው አይነት ሀገሮች ላይ በጣም ይሄዳል የነዛን ሀገራቶች ልምድ ስንመለከት ሴኩሪቲያቸው በጣም ጥብቅ ነው ማለት አንችልም ወደኛ ሀገር ላይ ግን ስንመጣ እርሶም ቀደም ያነሱልኝ ነገር አለ ድሮም ነበር አሁን ግን ከለውጡ በኋላ የተወሰነ ቁጥር የመጨመር አይነት ነገር አለ የሚል ነገር ተነስተዋልና ምንድነው አሁን ጸጥታው ከለውጡ በኋላ የጸጥታ አካላት ላይ ሰው እምነት አጥቷል ወይስ ምንድነው እንዲል ይበረክት ይቻላልበት በዚህ ሰዓት እሺ አመሰግናለሁ በድጋሚ ህብረተሰቡ በጸጥታው አካል ላይ እምነት አላጣም ምክንያቱም ፖሊስ ወይ መከላከያ ባይኖር እቺ ሀገር ከነበር ሁኔታ አንፃር እቺ ሀገር በነበረች በትቀጥላለች የሚለው አጣያቂ ጉዳይ ሊሆን ይችላል ምክንያቱም ህዝቡ ስለሚያምንበት ነው ህዝቡ ካላመነው ደግሞ ተጣካሉም አንዱ የአንድ ሀገር ወደ ኮንፍሊክት መግቢያ የሚሆነው የጸጥታ አካሉ ከተፈረከረከ ነው የጸጥታ አካሉ ከመጀመሪያው ጀምሮ እንደዛ አይነት እንትን አልነበረው አንደኛ ህዝባዊ ነው ሁለተኛ ከህዝቡ ውስጥ የወጣ የራሱ ልጆች ናቸው ስለዚህ በየአካባቢው ካለው የአገሪቱ ቆዳ ስፋት አንፃር ያንዳንዱን ቀበሌ ያንዳንዱን ጉራንጉር ላይሸፍን ይችላል ለምሳሌ ፖሊስ የሚሸፍነው ቦታ አለ ምንሻ የሚሸፍነው ቦታ አለ መከላከያ የሚሸፍነው ቦታ አለ እነዚህ የማይሸፍኑት ቦታ ደግሞ አለ ምክንያቱም ካሉት ከአፍሪካ ምስራቅ አፍሪካ ካሉት ሀገሮች አንዷ ትልቋ በቆዳ ስፋት ኢትዮጵያ ናት ይሄን የቆዳ ስፋት የዓለም ህገወጥ የጦር መሳሪያ አዘዋዋሪዎች ያቁታል ቤት በኩል እንዴት አድርገን ማስገባት እንችላለን አሁን ያለ የሴኩሪቲ ሁኔታው አገር ውስጥ ምንድነው የህብረተሰቡ የመሳሪያ ፍላጎት ምንድነው የሚል አጥንተው ነው ዝም ብሎ አይደለም የሚገቡት ይሄን ሲያደርጉ እኛ ቀደም እንዳልኩት ከባህልም በሰርግም በጋብቻም ወይም ደግሞ በለቅሶም መሳሪያ እንደ ባህል ተደርጎ የሚቆጠርበት ነው ኢቭን በመሃል አካባቢ ከአርብቶ አደሮች ውጪ ባለው በአማራ ክልል ባለው ትግራይ ክልል ባለው ኦሮሚያም በሁሉም አካባቢ ደው በተለይ ከአርብቶ አደር ውጪ ያሉ ክልሎች አካባቢ ማለት ነው ስለዚህ መሳሪያ መታጠቅ ፖሊስም ይኖር መከላከያም ይኖር እንደ ባህል እንደ ጀግንነት የቆጠረ ህብረተሰብ ነው ሲኖር የነበረው ስለዚህ ሄለውጥ በሚመጣበት ወቅት ደግሞ አንዱ ለውጥ ሲመጣ ብዙ ጊዜ ኢንሴኩሪቲ ይሰማል ሁሉ ቦታ ቶሎ ፖሊስ ላይ ባይደርስልኝ መከላከያ ባይደርስልኝ ያፈራሁት ንብረት ወይም ደግሞ እቺ ዝም ብለን የምናያት በግጦሽም በሌላም የሚነሱ ጥያቄዎች የሚነሱ ግጭቶች በምን መልኩ ራሴን ከላከላለሁ የሚል ስሜት ይዝና በራሱ የመግዛት የመደበቅ ሁኔታዎች ይፈጠራል እንጂ በሴኩሪቲው ያለ መተማመን አይደለም ጸጥታ ካሉ ስለሚያምንበት ነው ለዛም ነው በየጊዜው በሴኖትራክ በሌላ በአይሱዙ ያውም ተበይዶ ከላይ ሌላ ነገር ይጭኑበታል ከውስጥ ያደረጉ ህዝቡ ይሄን ባያቅ ኖሮ ጸጥታው ዞሮ ዞሮ ለኔ እንደሚጎዳኝ ብሎ ህዝቡ ባያምን ኖሮ ጥቆማማ ያደርግም ያ ንብረትም አያዝም ነበር ተመልካቾቻችን ውይይታችን እንደቀጠለ ነው ካፍታ ቆይታ በኋላ ተመልሰን እንገናኛለን